ሰላም ጤና ስጥልን የተከበራችሁ የአማራ ሳተላይት ራዲዮና ቴሌቪዥን ተከታታዮች ከአስራት ዋሽንግተን ዲሲ እንግዳ ይዘንላችሁ ቀርበናል። የዛሬው እንግዳችን ኃይለ ማርያም ተመስገን ይባላል። ኃይለ ማርያም ነዋሪነቱ በኢትዮጵያ ነው። እንዳጋጣሚ ሆኖ ወደ ዋሽንግተን ዲሲ መጥቷልና ከመጣ ይቀር በአንዳንድ ጉዳዮች ላይ ውይይት እናደርግ በሚል ስቱዲዮአችን ጋብዘናል። እንኳን በሰላም መጣ። እንኳን ሰላም ቆያችሁ። አዩ ስቱዲዮአችን እንዴት አገኘው? ስቱዲዮ በጣም ነው የወደድኩትኝ። በጣም ነው የተገረምኩት። ከጠበቅኩት በበላይ በጣም ቆንጆ ስቱዲዮ እና በጣም የተደራጀ ስቱዲዮ ነው ያየሁትኝ። በጣም ተደስቻለሁኝ። የአስራት ተመልካቾችም በእርግጠኝነት በዚህ በጣም ደስተኛ እንደሚሆኑ አልጠራጠርም። እናመሰግናል። ኃይለ ማርያም ማን ነው ብለው ቢጠይቁን ተመልካቾቻችን፣ እስኪ ስለ ራስህ አጠር አድርገህ ንገረን። ኃይለ ማርያም ተመስገን እባላለሁ። በስራዬ በህግ ማማከርና በጥብቅና ስራ ነው የምተዳደረው። በአማራና በኢትዮጵያ ፖለቲካ ጉዳዮች ላይ ያው በቅርበት እከታተላለሁ። አንዳንዴም አስተያየትም ስሰጥም ቆይቻለሁ እና ዛሬም በዚህ ስቱዲዮ ጋብዛችሁኝ አስተያየት ስለጠራችሁኝ በጣም ነው የማመሰግነው። ለእረፍት በመጣሁበት አጋጣሚ ማለት ነው። እኛም እንግዳችን ስለሆንክ በጣም ደስተኛ ነን። እንግዲህ ቀደም ብለህም ከዚህ በፊት የአማራንም የኢትዮጵያን ፖለቲካን አስተያየት በመስጠት ይታወቃለህ፣ በእኛም በአስራት ቴሌቪዥን በአዲስ አበባው ቅርንጫፍ ማለት ነው። እና ዛሬ እንደ አጋጣሚ ሆኖ አንዳንድ አስተያየቶች እንድንሰጥ የፈለግኩባቸው ርዕሶች ብዙ ቢሆኑም ካለን ሰዓት አንጻር የምንቆጥባቸው ይኖራሉ እና የአማራን ብሔርተኝነት ከወለዳቸው ውስጥ አንዱ ተቋማት ግንባታ ብለን የምናስበው ነው እና አስራትም የዘው አንድ አካል ነው። ስለዚህ በዚህ የተቋማት ግንባታ ላይ አስተያየት እንድትሰጠን ነው የምንፈልገው እና የተቋማት ግንባታ ውስጥ አንዳንዶቹ ላይ አንተም በቀጥታም ሆነ በተዘዋዋሪ ተሳትፈሃል፣ ታያቸዋለህ፣ ቢያንስ የሌላውንም ታውቃለህ እና የተቋማት ግንባታ ወይም የምስረታ ሂደት ምን መሆን አለበት ብለህ ነው የምታምነው? አንተ እንግዲህ እንደ ታዛቢም እንደ ተመልካችም እንደ ተሳታፊም እንግዲህ ያው የአማራ ብሔርተኝነት ባለፉት ጥቂት ዓመታት የገባበት የንቅናቄ ደረጃ ሞመንተም አለውኝ እና ጥያቄው አለው። የአማራ ሕዝብ ጥያቄዎች አሉ። እነዛን ጥያቄዎች ለይቶ ለማወቅም ሆነ ጥያቄዎቹ ላይ መፍትሄ ለማምጣት የአማራ ብሔርተኝነት ንቅናቄ አስፈላጊነቱ ታምኖበት በአጠቃላይ ምልአተ ህዝቡን አሁን በማንቀሳቀስ ላይ ያለ የአማራን ህዝብ ያለ ንቅናቄ ነው። ንቅናቄው በአየር ላይ ተንጠልጥሎ እንዳይቀር እና ጥያቄዎቹንም ደግሞ ወደ መሬት ለማምጣት የግድ የንቅናቄውን ሊሸከሙ የሚያስፈልጉ ተቋማትና ወደፊት እምርታ እንዲያመጣም የሚፈለገውንም ውጤትም ለማግኘት የተቋማት ግንባታ አይነተኛ ጠቀሜታ አለው ማለት ነው እና ባለፉት ጥቂት ጊዜያቶች ባለፈው በዚህ ሁለት ዓመት ውስጥ ደግሞ በብዙ ዘርፉ በፖለቲካውም በሁሉም ሊባል በሚችል ደረጃ ተቋማቶች ግንባታ ላይ ርብርብ እየተደረገ ነው። ውጤቱም ደግሞ በጣም ጥሩ ሊባል በጣም አበረታችና ጥሩ ሊባል የሚችሉ ውጤቶችን በአጭር ጊዜ እያየንበት ነው ማለት ነው። ስለዚህ የተቋማቱ ግንባታ ዋናው ዓላማ የብሔርተኝነቱ ይዟቸው የተነሱ ጥያቄዎችን ምላሽ እንዲያገኙ በሚያስችል ደረጃ አንድ መደራጀት አለባቸው። ሁለተኛ ደግሞ ዋናው ዓላማቸው ጥያቄዎችን ለመመለስ የሚያስችሉ ተቋማዊ አደረጃጀቶችን መፍጠር ነው። በዚህ ዘርፍ በጣም በርካታ ስራዎች ሲሰሩ ቆይተዋል። ብዙዎቹም ደግሞ ለውጤት እየበቁ ያለበት ደረጃ መሆኑን ከእናንተ ሚዲያ ከአስራት ሚዲያ ጀምሮ ከእኛ ሚዲያ ማለት ነው በሌሎችም ተቋማት ፍሬ በተጨባጭ ውጤት እያመጡ ያለበት ሁኔታ መሆኑን እያየን ነው። በዚህ መካከል ያው ብዙ ውጣ ውረድ ሊኖር ይችላል፣ ብዙ እንቅፋትና መሰናክሎች ሊኖሩ ይችላሉ፣ የሚጠበቅ ነው። በሰው ማህበር ውስጥ ሁልጊዜም ቢሆን የተለያዩ ሀሳቦች መንጸባረቃቸውና የተለያዩ ከውስጥም ከውጭም ብዙ ችግሮች ሊያጋጥሙ የሚችሉበት እድል ይኖራል። ነገር ግን በአጠቃላይ ግን የተጀመሩት የተቋማት ግንባታ በጣም አበረታችና አነቃቂ ለበለጠ ውጤትና
ለበለጠ ስራ የሚያነሳሱ ናቸው ማለት ነው። ምናልባት እዚህ ጋር ማንሳት የፈለኩት አንዱ ምንድን ነው፣ የተቋማት ምስረታ የራሳቸው ስቴጅ ደረጃዎች አሉት እና አንዳንዶቹ ተቋማት እንዳጋጣሚ ሆነው ተመሰረቱ ሲባል እንሰምተን ፈረሱም ሲባል እንሰማለን፣ ወይም ደግሞ ወደፊት ሳይራመዱ ሲቀሩ እናያለን አንዳንዶቹ። እና ይሄ እንደ አንድ በቅርበት እንደሚያቀሰው አንተ እንዴት ነው የምታየው የሚለውን በዛውም አስተያየት እንድሰጥበት ነው። ለምሳሌ በቂ ጥናት ሳይካሄድ ሊሆን ይችላል የሚጀመሩት። እዛ ውስጥ የሚሳተፉ አካላት ለዛ ተቋም ግንባታ ብቁ ላይሆን ይችላሉ እና በርካታ ሀሳቦች ይነሳሉ። እና እሱ ላይ የምትለው ነገር ምንድን ነው? እንግዲህ እስካሁን ባለው ሁኔታ ዋና ዋና የምንላቸው ተቋማት አብዛኛዎቹ ለፍሬ የበቁበት ሁኔታ ነው እያየን ያለ ነው። የጥንካሬያቸው ደረጃ፣ በሚጠበቁበት ውጤት ደረጃ ናቸው ወይ እያንዳንዶቹ ተቋሞች የሚሉተኝ በተቋም በተቋም መገምገም ሊያስፈልግ ይችላል። በፖለቲካው ዘርፍ የተሰሩ ስራዎች አሉ። በዚህ በሚዲያው ዘርፍ የተሰራ ስራ አለ። በሌሎችም በብዙ ዘርፎች የተሞከሩ እና የወጣቶች የሲቪክ ሶሳይቲስ የሲቪክ ማህበራት በየአካባቢው የተጀመሩ በጣም ትልልቅ ንቅናቄዎች አሉና አንዳንዶቹ በጣም ጥሩ ሊባል የሚችል የእድገት ደረጃ ላይ ነው ያሉት። አንዳንዶቹ ደግሞ ፈተና የተጋረጠባቸው ተቋማት እና አደረጃጀቶች ይኖራሉ። ነገር ግን ከጊዜ አንጻር ስናየው በጣም አጭር ጊዜ ነው። ቢያንስ የአማራ ብሔርተኝነት ጎልቶ አደባባይ የወጣው ከ2008 ጀምሮ ነው። ከወልቃይት የማንነት ጥያቄ ጋር ተያይዞ ያለው ንቅናቄ በጣም በሁሉም የአማራ ሕዝብ በሚኖርባቸው አካባቢዎች ሁሉ ቀስ በቀስ እየተዳረሰ ሞመንተም ውስጥ የገባው በአጭር ጊዜ ነው ማለት ነው፣ ከ2008 ጀምሮ። ምናልባትም ከቅርብ ጊዜ ውስጥ ካሉ የአማራ ማንነት ወይም አማራን መሰረት አድርገው ንቅናቄውን ካቀጣጠሉት ነገሮች አንዱ የወልቃይት ማንነት ጥያቄ ይመስለኛል። ቢያንስ ለቅርብ ጊዜው ንቅናቄ መሰረት የሆነው ያ ነው ማለት ይቻላል። ስለዚህ ከ2008 አሁን 2012 መጀመሪያ ላይ ደርሰናል። በዚህ አጭር ጊዜ ውስጥ የተሰሩ ስራዎች የተፈጠረው የማንቃት ህብረተሰቡን ግንዛቤ ማስጨበጥና የማንቃት ስራዎች በተለያዩ አደረጃጀቶች እና ተቋማት ውስጥ ገብቶ ተሳትፎ እንዲያደርግ ማድረግ መቻሉ በጣም ትልቅ ስኬት ነው። በጣም አጭር ጊዜ ነው፣ 3 ዓመት ሊሆን ሊባል የሚችል ነው። አሁን ደግሞ እየተመሰረቱ ያሉ ተቋማት ደግሞ ስራ ውስጥ የተገባባቸው ከ1 ዓመት ወይም ከ1 ዓመት ተኩል ሊባል የሚችል ነው፣ በሁሉም ዘርፍ ማለት ነው። በዚህ ጊዜ ውስጥ ቢያንስ እነዚህ ተቋማት ቅርጽ ይዘው መውጣት ችለዋል። ያሉበት የጥንካሬ ደረጃ የውስጥ ፈተናዎቻቸውና ውጫዊም ተግዳሮቶቻቸው ይለያያል ከተቋም ተቋም ማለት ነው። እነዚህ እንግዲህ አንደኛ የተቋሞቹ የመጨረሻ ግብ እና ዓላማ ምንድን ነው የሚለውን ነገር ለይቶ ከመንቀሳቀስ አንጻር እና ይሄ ትልቁን ግብ ዞሮ ዞሮ ዋናው የአማራ ሕዝብ ጥያቄዎች የብዙ የማህበራዊ ኢኮኖሚያዊ እና ፖለቲካዊ ጥያቄዎቹን መመለስ ነው የነዚህ የሁሉም ተቋማት ድምር ውጤቱ። ስለዚህ ያንን ትልቁን ግብ ግንዛቤ ውስጥ ባስገባ መልኩ እንቅስቃሴ ውስጥ ያሉ ተቋማት አሉ። አንዳንዶቹ ደግሞ በመካከል ባሉ አጭር ሊባሉ የሚችሉ ግቦች የታጠረ የሚመስሉ አሉና ዞሮ ዞሮ ግን አንድ መታወቅ መቻል ያለበት ተቋም ማለት የሰዎች ስብስብ ነው፣ የሰው ማህበር ነው። የሰው ማህበር ደግሞ የተለያየ አስተሳሰብና አመለካከት ያላቸው ሰዎች ወደ ስራ የሚገቡበት የስራ መድረክ ነው። አንዳንዴ በግቡ ላይ በምንፈልገው ግብ ላይ የሀሳብ ልዩነት ሊኖር ይችላል። አንዳንድ ጊዜ ደግሞ የምንፈልገውን ግብ ለማሳካት የምንሄድበት መንገድ ላይ የሀሳብ ልዩነት ሊኖር ይችላል። ይሄ ተፈጥሯዊ ነው። ሁልጊዜም ቢሆን የሚኖርና ወደፊትም የሚቀጥል ነገር ነው። ዋናው ነገር እነዚህ የተለያዩ
የመጀመሪያው ነገር የጋራ የሆነ ግብና ራዕይ መፍጠር ነው። ዋናው ነገር የምንፈልገው ነገር በዚህ በኩል ያው ክፍተት አለ። ንቅናቄው ይቅርብ ጊዜም ንቅናቄ ስለሆነ ምንድነው የምንፈልገው ነገር፣ ምን ላይ ነው መድረስ የምንፈልገው የሚለው ነገር ላይ የጋራ የሆነ የሁላችንም አንድ ወጥ የሆነ አስተሳሰብ የመፍጠር ያው የተወሰነ ጥረት አለ። ሁለተኛ ያን የምንፈልገው ግብና አላማ ምንድነው የሚለውንም ከተግባባና ከተረዳን በኋላ ያንን ለማሳካት የምንሄድበት መንገድ ምንድነው፣ በየት በልኩ ነው የሚለው እሱም ላይ የሐሳብ ልዩነት ይፈጠራል። ዋናው ነገር ግን እነዚህን ነገሮች ሊያስተናግድ የሚችል አሰራር መፍጠር ነው። የመጀመሪያው ነገር ስትራቴጂክ ግባችን ለይተን ማወቅ መቻል አለብን። ዝርዝር የሆኑ የአሰራር እና የፖሊሲ ፕሮግራም እቅዶቻችንን ማውጣት ያስፈልጋል። ተጠያቂነትና ግልጽነትን ማስፈን ያስፈልጋል ማለት ነው። አዲስ እንደመሆናቸው ተቋሞቻችን በዚህ ረገድ ብዙ እጥረቶች ሊኖሩ እንደሚችሉ ያው ይገመታል፣ ተፈጥሯዊም ስለሆነ ማለት ነው። ነገር ግን ጠንክሮ ከተሰራና እነዚህን ነገሮች መሙላት በየጊዜው ለመሙላት በሚታወቅ ተለይቶ በሚታወቅ መርህና ተለይቶ በሚታወቅ ደንብ ተለይቶ በሚታወቁ ዝርዝር የአሰራር መርሆችን በየተቋማቱ መፍጠር እስከተቻለ ድረስ የሚፈለገውን ትልቁ ግብ ላይ ለመድረስ ተቋሞቹም በሚፈለጉት ደረጃ ጠንክረውና ጎልተው እንዲወጡ ማድረግ የሚቻልበት እድል አለ። ይሆናልም፣ ይቻላልም፣ ይደረጋልም ብዬ አምናለሁ። መልካም። እዚሁ ጋር ተያይዞ እንግዲህ በዋናነት የራዕይ ጉዳይ፣ የዓላማ ጉዳይ እና የጊዜያዊ ችግሮችን እንዴት ሶልቭ ማድረግ እንዴት መፍታት እንደሚቻል የአሰራር መዘርጋት የሚለውን ልውሰድ እና አንዳንድ ጊዜ በተቋማት ግንባታ ውስጥ የግለሰቦች ሚናና የተቋም ሚና፣ የቡድን ሚናና የግለሰብ ሚና ምንድነው በጎም በጎ ያልሆነም ተጽዕኖ ይኖረዋል። በዚህ ጎን ለጎን ደግሞ ግለሰቦች አንዳንድ ጊዜ አብረው በቡድን ውስጥ ከሚሰሩ ይልቅ በግላቸው ሄደው ውጤታማ የመሆንም እድል አለ፣ ፍላጎትም ሊኖር ይችላል። እነዚህን አቻችሎ መሄድ የሚቻለው በምን መልኩ ነው? አንደኛው ነገር ምንድን ነው? ይህን ጥያቄ ያነሳሁት ያው አንተም በተለያየ አጋጣሚ እንዲህ አይነት ነገሮችን ታውቃለህ ብዬ ስለማሰብ ነው። በነገራችን ላይ ወይም በቅርበትም ወይም በመሳተፍ በትክክል አሁን ምንድን ነው የተቋም ካልን ሁልጊዜም ቢሆን የሰው ስብስብ ነው፣ የሰው ማህበር ነው። ሁልጊዜም ቢሆን እሱን ተከትሎ የሚፈጠሩ ነገሮች ይኖራሉ፣ ምንም ጥርጥር የለውም። አጠቃላይ ግን እንደ የአማራ ህዝብ ጥያቄዎችን መልስ ለመስጠትም ሆነ ሀገራዊ የሆኑ የሀገራችን ኢትዮጵያም ችግሮች ለመፍታት ጥረቶች በግለሰብ ደረጃ ሊከናወኑ ይችላሉ፣ በህብረት በተቋማት ደረጃ ሊከናወኑ ይችላሉ ማለት ነው። አንዳንድ ሰዎች በግላቸው አስተዋጽኦ ከማድረግ ባለፈ በተቋማት ውስጥ ገብተው ለመስራት ፍላጎት ላይኖራቸው ይችላል። ወይም ደግሞ ወደ ተቋማት በሚወጡበት ጊዜ ከግል ስብዕናቸውና ባህሪያቸው የተነሳ ሊቸገሩ ይችላሉ። ስለዚህ የመጀመሪያው ነገር የሰዎችን ምርጫ ማክበር ያስፈልጋል። ሰዎች በአቅማቸው በፍላጎታቸው ተመስርተው የሚችሉትን አስተዋጽኦ ለማድረግ እድሉ ሊኖር ይችላል ሁልጊዜም ቢሆን። ነገር ግን እንደ ተቋም የሚገነቡ እንደ ተቋም በሚገነቡ ተቋማት ውስጥ ሁልጊዜም ቢሆን ለመርህ፣ ለግልጸኝነትና ለተጠያቂነት ሁሉም ዝግጁ መሆን መቻል አለበት ማለት ነው። በእነዚህ ተቋማት ውስጥ እያንዳንዱ ግለሰብ የሚኖረው ሚና ይኖራል፣ ምንም ጥርጥር የለውም። ግለሰቦች ወሳኝ የሆነ ሚና አላቸው። ነገር ግን ትልቁ ውጤትና የሚፈለገው ግብ ላይ መድረስ የሚቻለው በግል በሚደረግ ጥረት ብቻ ሊሳኩ የማይችሉ ፕሮጀክቶች፣ ሊሳኩ የማይችሉ ጥረቶች አሉ። ስለዚህ እነዛን እውቅና ሰጥተው በጋራ የሚሰሩ ነገሮች ላይ የሁሉም አስተዋጽኦ እኩል እንደሆነ ምንድነው፣ ከግለሰብ ግለሰብ አስተዋጽኦ ሊለያይ ይችላል። ነገር ግን በስራ ውስጥ እያንዳንዱ ሰው አስተዋጽኦ የሚያደርገው አስተዋጽኦ ደግሞ በጣም ጠቃሚና አስፈላጊ ነው ማለት ነው። ስለዚህ በግላቸው የራሳቸውን አስተዋጽኦ እያደረጉ የሚፈልጉ ሰዎች ይኖራሉ። ሁልጊዜም ያ ክፍት ሊሆን ይገባል። የግድ በዚህ መስመር ውስጥ ግቡ በዚህ ይሁኑ ማለት ትክክል አይመስለኝም በእኔ ፐርሰናል።
ነገር ግን ወደ በሰው ስብስብ ውስጥ በማህበርና በተቋም ደረጃ በሚሰሩ ስራዎች ውስጥ በጣም አስፈላጊው ነገር ተቋማዊ አሰራሮችን መዘርጋትና ያንን መሰረት አድርጎ የሚፈልገው ግብ ላይ ለመድረስ ጥረት ማድረግ ነው ብዬ አስባለሁ እኔ ማለት ነው። እዚህ ጋር ተያይዞ አንድ ጥያቄ የምጨምረው ምንድን ነው? እንግዲህ ገና ጀማሪ ብሔርተኞች ነን። በዚህ ምክንያት አንዳንዶቻችን የግል ቁርሾ ሊኖር ይችላል። የግል አለመግባባቶች እንደውም በቁርሾ ደረጃ የሚገለጽ የለም። የአይነ ቀለም አላማረኝም በሚል አለመግባባት ሊከሰት ይችላል። ነገር ግን ወደ ተቋማት ሲመጣና ወደ ዋና ዓላማ ሲመጣ ያ ነገር ሊነጥለን በማይገባ መልኩ እንደ አጀንዳ ሆኖ እናየዋለን። እና እነዚህ ጉዳዮች በተቋማት ግንባታና በተቋማት ውስጥ እንዴት ነው መመለስ ያለባቸው ብለን የምታምነው? እንግዲህ አሁን ቅድም የተነጋገርነው ነገር አለ። አሁን ልዩነቶች ተፈጥሯዊ ናቸው። ሁልጊዜም ቢሆን የሀሳብ ልዩነቶች፣ የተለያዩ ፍላጎቶች አንድ ነገር ለመስራት አንድ ነገር ለመገንባት ጥረት በሚደረግበት ጊዜ ሁሉም ተመሳሳይና አንድ የሆነ ሀሳብ ይዞ አይደለም የሚመጣው። አንዳንድ ጊዜ የተለያየ ፍላጎትም ይኖራል። ግን እነዛን ፍላጎቶች የምናስተናግድበት መንገድ፣ እነዛን ፍላጎቶች የምንይዝበት መንገድ ይመስለኛል ዋናው ነገር ማለት ነው። ዋናው ነገር ልዩነቶች ሊኖሩ ይችላሉ። ሰዎች ላይግባቡ ላይዋደዱ የሚችሉበት እድልም ይኖራል። በሀሳብ ከሀሳብም አልፎ ከረር ያሉ ነገሮችም የሚቀያየሩበት እድል ሊፈጠር ይችላል። ይሄ ሰው አብሮ እስከሰራ ድረስ የሚኖር ነገር ነው። በአማራ ማህበረሰብ ንቅናቄ ብቻ ሳይሆን በየትኛውም የሰው ማህበር በሆነ ሁሉ የሚኖር ነገር ነው። ነገር ግን እነዚህ አለመግባባቶች ትልቁን ግብ ሊያስረሱና ካውንተር ፕሮዳክቲቭ ወይም ደግሞ ዋናው ሁሉም የተነሳበትን ዓላማ በሚቀለብስ ደረጃ በዛ ደረጃ መምጣት መቻል የለባቸውም። በሚመጡበት እንደዛ አይነት ነገሮችም ግን ሊፈጠሩ ይችላሉ። ስቲል እንደዛም ሆኖ እንደዛ ሊፈጠር ይችላል እና ዋና ምክንያታቸው ምንድን ነው? አንዳንድ ጊዜ ዲስሚሲቭ መሆን ወይም ደግሞ የሚመጡ ነገሮችን 100% ውድቅ ማድረግ ጉዳት ይኖረዋለኝ እና የሰዎችን ጥያቄ እውቅና መስጠት እና ለማስተናገድ ጥረት ማድረግ ያስፈልጋል። ለመደማመጥ መደማመጥ እስከቻልን ድረስ እያንዳንዱ ወገን የሚያነሳውን ነገር የመጀመሪያው ነገር መደማመጥ መቻሉ ነውኝ እና መደማመጥ እስከቻልን ድረስ ልዩነታችንን ለመፍታት የመጀመሪያው ነገር መፍታት በማይቻልበት ግን ማቻቻል ልዩነቶች ቢኖሩም ከነዛ ልዩነቶች ጋር ወደሚፈለገው ዓላማ አብሮ ለመጓዝ ይቻላል ብዬ አስባለሁ ማለት ነው። ይሄ ችግር ግን እንዴት ታየዋለህ? በአማራ ውስጥ አለው ወደ ተጨባጭ እናምጣውና ያለ ነው የሌለ ነው የችግሩን ደረጃ በምን መልኩ ነው የምትለካው? እንግዲህ እነዚህ ነገሮች በተለያየ መድረክም እያየናቸው ነው አሁንም ቢሆን ማለት ነው። እኔ እንደ መጥፎ ወይም ደግሞ እንደ መጥፎ አጋጣሚ አላያቸው። እማየው ድሮ ከጥቂት ከአመት ከሁለት አመት በፊት በአማራ ህዝብ ንቅናቄ ውስጥ ያገባናል ወይም ደግሞ በመሪነት የሚንቀሳቀሱ ሰዎች በጣም የተወሰኑ ነው የነበሩት። አሁን ንቅናቄው ወደ ታች እየወረደ በጣም ብዙ ህዝብም የሚሳተፍበት ስለሆነ ያገባናል ብለው በዚህ ጉዳይ ውስጥ ተሳትፎ የሚያደርገው የህብረተሰብ ክፍል ሰፊ ነው። ስለዚህ አዳዲስ ጥያቄዎች ሊመጡ ይችላሉ። አዳዲስ ፍላጎቶችም ይመጣሉ። ስለዚህ እነዚህን ጥያቄዎች፣ ፍላጎቶችና ሰዎችንም ጭምር ሊያስተናግዱ የሚችሉ የመጀመሪያው አስተሳሰቡ ሊፈጠር ይገባል ብዬ አስባለሁ። የመጀመሪያው አስተሳሰቡ ልዩነትን ሊያስተናግድ የሚችል አስተሳሰቡ ሊፈጠር ይገባል። ከዛ በኋላ ደግሞ ይሄን አስተሳሰብ መሰረት አድርጎ አሰራሮቻችንን በዚሁ አግባብ ልንፈታቸው ይገባል ማለት ነው። ነገር ግን በብዙ አሁን በተለይ በማህበራዊ ድረገጾች ዙሪያ የምናየው
አንዳንድ ትርምስ ሊመስል በሚችል ደረጃ ሊገለጽ የሚችለው ነገር ያንን ወደ መልካም ነገር ለመቀየር ስራ ይጠይቃል፣ ምንም ጥርጥር የለውም ማለት ነው። እና የነዛ መነሻቸው ምክንያት ምንድን ነው የሚለውን መለየት ያስፈልጋል። ከዛ ወጥቶ በየተቋማቱ በፓርቲ ደረጃ እና በሌሎችም እየተገነባሉ ተቋማት ያሉ የልዩነት ሀሳቦችንም በግልጽ መነጋገር ያስፈልጋል። ግልጽነት ያስፈልጋል ሁልጊዜም ቢሆን ማለት ነው። በግልጽ መነጋገር ያስፈልጋል። በግልጽ ተነጋግሮ ደግሞ ለመፍትሄዎቹ የጋራ መግባባት ላይ ለመድረስ አስፈላጊ ነው ብዬ አስባለሁ ማለት ነው። አመሰግናለሁ። እንግዲህ ተመልካቾቻችን እየተወያየን የምንገኘው ከወጣት ወንድሜ ኃይለማርያም ተመስገን ጋር። ኃይለማርያም በቅርብ ከኢትዮጵያ ወደ አሜሪካ ለረፍት በመጣህበት ጊዜ ነው ያገኘን እና እየተጨዋወትን የምንገኘው በአማራ ጉዳዮች ላይ ነው። እስካሁን በተቋማት ግንባታ ላይ ነው አስተያየት እየሰጠን የምንገኘው እና ኃይለማርያምም በዛ ውስጥ እየተሳተፍክ ያለ በመሆኑ ነው አስተያየት እንድትሰጥም የጋበዝ ነው። እስኪ ጠቅለል አድርገን ደግሞ ከዚህ ከተቋም ግንባታ ወጣ ብለን ደግሞ አጠቃላይ እስኪ ትግሉን የምንየው በቅርበትም እንደሚከታተል ሰው አስተያየት መስጠት ስለምትችል ማለት ነው። ብሔርተኝነቱ እንዴት ትገመግመዋለህ? የአማራ ብሔርተኝነት እንግዲህ የአማራ ብሔርተኝነት በእኔ እይታ በጣም ስኬታማ የሆኑ ጊዜያቶችን በአጭር ጊዜ በጣም ስኬታማ የሆኑ ጊዜያቶችን አሳልፏል። አሁንም እያሳለፈ ነው ብዬ አምናለሁ። ምክንያቱም ቅድም እንደተነጋገርነው ጊዜው በጣም አጭር ጊዜ ነው። በዚህ አጭር ጊዜ ውስጥ ግን ወደ ተቋማት ግንባታ ተገብቷል። በጣም አብዛኛው የህብረተሰብ ክፍል የንቅናቄው ጥያቄዎቹን ተቀብሎ በባለቤትነት ስሜት እየተንቀሳቀሰ ነው ያለው። ያ ማለት ፈተናዎች የሉበትም ማለት አይደለም። በየጊዜው እየተነሱ ያሉ ነገሮች አሉ። በአደባባይ አንዳንዶቹ የመካሰስ ዝንባሌዎችም አሉ። ከዚህ በተለይ ከአካባቢያዊነት ስሜት ጋር ተያይዞ ያለ ነገር አለ። አሁን በየአካባቢው እየተነሳ ችግር ነው ምንድን ነው? ቻሌንጅ ነው፣ ኦፖርቹኒቲ ነው። በነገራችን ላይ ይሄ ነገር እንደ ፕሮብሌም ነው የምንወስደው። አሁን ከአካባቢያዊነት ጋር በተገናኘ የምናየውን ነገር እንዴት ነው አንተ የምትገበግበው? እንደው ካነሳሁ ማይቀር እኔ ከአካባቢያዊነት ስሜት ጋር በተያያዘ ያለውን ነገር በአግባቡና በጥንቃቄ እስከያዝነው ድረስ በጣም ጠቃሚ ነው ብዬ ነው የማስበው። አንዳንድ ጊዜ በአማራ ብሔርተኝነት ግንባታ ሂደት ውስጥ ሁሉንም ነገር እንደሌለ የመቁጠር ወይም ደግሞ ጥያቄዎችን ደፍጦ የማለፍ አካሄድ ትክክል ነው ብዬ አላስብም። የአማራ ብሔርተኝነት ዋናው የማደራጃችንና የመሰባሰቢያችን ምሰሶ ነው። ይሄ ምንም ጥርጥር የለውም። ነገር ግን ሰው አሁን እየተነሱ ያሉ ነገሮች አሉ። አሁን ለምሳሌ ከዚህ ከአካባቢያዊነት ስሜት ጋር በተያያዘ የሚነሱ ነገሮች አሉ። ሰውም አሁን በአደባባይም ሰው እየተካሰሰባቸውም ያሉ ነገሮች አሉ። ስለዚህ እነዚህን ነገሮች እንዴት ነው የምናስተናግዳቸው? ብሔርተኝነቱ የሚፈልገውን ግብ እንዳያሳካ ከዚህ የሚመጣው ፈተናም ነው እድልም ነው። ፈተና የሚሆነው በአግባቡ መያዝ ካልቻል፣ ማስተናገድ ካልቻል ፈተና ይሆናልኝ፣ ጉዳትም ያስከትላል፣ ምንም ጥርጥር የለውም። በአግባቡና በጥንቃቄ ከያዝ ነው ግን የበለጠ ብሔርተኝነቱን ለማጠንከር እና የምንፈልጋቸውን ግቦችም ለማሳካት ጠቃሚ ነው ብዬ አስባለሁ። ምክንያቱም ለምሳሌ በቂ ውክልና የለንም የሚል ጥያቄ በሚገነቡ ተቋማት፣ በመንግስት መዋቅር ውስጥ፣ በፓርቲዎች እንደዚህ አይነት ነገር ጥያቄ ሊመጣ ይችላል። አንዳንድ የሚነሱትም እነዚህ አይነት ነገሮች ናቸው። ግን በሌላ ወገን ደግሞ የሚነሳ ጥያቄ አለ። አማራ ብለን ስለተነሳን ጥያቄውን ኢንተርቴን ማድረግ ስላለብን አማራ ብለን ከተነሳን ከሀረርም ይሁን ከቤኒሻንጉል ወይንም ከአማራ ሳይንት አማራ ነው ትግላችንና እሱ ይወክለናል፣ ስለዚህ ሪፕሬዘንቴሽን እዚህ ውስጥ ጥያቄ ሊገባ አይገባም ብለው የሚያስቡም አሉ። ይህን እንዴት ነው ኢንተርቴን የምናደርገው?
ትክክል ነው። ዋናው ማሰባሰቢያችን አማራነት ነው፣ ምንም ጥርጥር የለው። ማሰባሰቢያው ዋናው የማደራጀው ፍልስፍና ማስተሳሰብ ይሄ ነው። ነገር ግን ዝሮ ዝሮ ይሄ ብሔርተኝነት ሊመልሰው የተነሳው ጥያቄ ፖለቲካ የአማራ ህዝብ እንደ አማራ ህዝብ የገጠሙት ፖለቲካዊ ፈተናዎች አሉትኝ፣ የኢኮኖሚ ተግዳሮቶች አሉበት እና የማህበረሰባዊም ፈተናዎች አሉበት። አንደኛው ለምሳሌ የመጀመሪያው ጥያቄ አማራ ህዝብ በኢትዮጵያ ውስጥ በቂ የሆነ የፖለቲካ ውክልና በህዝቡ መጠን እና ልክ የፖለቲካ ውክልና አላገኘም። የኢኮኖሚ የመልማት እድሉ ባለው መጠን ባለው የመልማት ሀብት እና ጸጋ ልክ እድል እያገኘ አይደለም ሚል ነው የመጀመሪያው ማለት ነው። ስለዚህ የራሱ የአማራ ህዝብ ጥያቄ እንደ አጠቃላይ አሁን የአማራ ክልል ነው በሚባለውም ሆነ ከአማራ ክልል ውጪ ያለው ይሄ ህዝብ፣ ምክንያቱም ከአሁን ክልል ውጪ የሚባለው የአማራ ህዝብ ከአንድ ሶስተኛ በበላይ ነው እንግዲህ ከአጠቃላይ የአማራውም ህዝብ እና በጣም ሰፊ ማህበረሰብ ነው። ስለዚህ የፖለቲካ ጥያቄ አለው፣ የመወከል ጥያቄ፣ የፖለቲካዊ ውክልና የሪፕሬዘንቴሽን ጉዳይ ማለት ነው የለኝም። የመልማት ጥያቄ አለው፣ ባለን ጸጋና ባለን የመልማት አቅም ልክ ያ እድሉ ተነፍጎናል የሚል ነው ማለት ነው። ስለዚህ ይሄንን ጥያቄ ልንመልሰው የምንችለው ይሄንን ውክልና በጣም ሲሪየስሊ ጥብቅ በሆነ መልኩ አሁንም ቢሆን በምናደራጃቸው ተቋማትም ሆኑ አማራ ተሳትፎ በሚያደርግባቸው ተቋማት ውስጥ ሲሪየስሊ ስንወስደው ነው ወይም ደግሞ በአግባቡ ስናስተናግደው ነው ማለት ነው። የአማራ በሚባሉ ተቋማት ውስጥ ወይም የአማራ በሚባሉ ማናቸውም ድርጅቶች ውስጥ እነዚህ ነገሮች በእርግጥ በዋነኛነት ብቃት እና ችሎታን መሰረት ማድረግ አለበት፣ ምንም ጥርጥር የለውም። ነገር ግን ይሄም ሆኖ በየአካባቢው ተሳትፎ ማድረግ ፍላጎት አለ። አሁን እኔ እንደ በጎ ነው ማየው። ለምንድን ነው ያው ማንኛውም ንቅናቄ መነሻ ነጥብ አለው አይደለ? መነሻ ቦታ አለው። ሲጀምር የሚጀምረው የሚጀመርበት ቦታና አካባቢውም ሰዎች ሊኖሩ ይችላሉ። በማንም ምክንያት ሊጀመር ይችላል። ሀረር ሊጀመር ይችላል፣ ወይም ሌላ ቦታ ማንም ቦታ ላይ ሊጀመር ይችላል ማለት ነው። ያንን ኮዝ ያንን ፍላጎት ግን ሁሉም እየተቀበለው ከመጣ በኋላ ሁሉም በባለቤትነት ሊይዘው ይፈልጋል። ስለዚህ ያኔ ሲጀመር ማንም ሊጀምረው ይችላል። ነገር ግን በከፍተኛ ደረጃ ላይ እየደረሰ በሚመጣበት ጊዜ ግን ሁሉም በባለቤትነት ሊይዘው ሊገለገልበትና ሊያገለግልም ይፈልጋል ማለት ነው። ስለዚህ እነዛ እድሎች ክፍት መሆን መቻል አለባቸው ለሁሉም ሰው ማለት ነው። ይህን ማድረግ ስንችል አንደኛ ነገር ሁሉንም ህብረተሰብ ክፍል አሁን ከክልሉ ውስጥም ያለውም ከክልሉ ውጭ ያለውም በአንድ ላይ ንቅናቄውን ማነቃነቅና ወደምንፈልገው ውጤት መሄድ እንችላለን ማለት ነው። ለምን? የባለቤትነት ስሜት በየአካባቢው መፍጠር ስለሚቻል ማለት ነው። ስለዚህ ትክክል ነው። ኦፍኮርስ አማራ መሆኑ ምንም ጥርጥር የለውም። ነገር ግን ሁሉም ደግሞ አስተዋጽኦ ለማድረግም ኮዙንም ወይም ጥያቄውንም በባለቤትነት ለመያዝም ተሳትፎ ማድረግ አስፈላጊም ጠቃሚም ስለሆነ ልንቀበለው ይገባል ብዬ አስባለሁ። ቀደም ብሎ የአማራ ብሔርተኝነት ሲጀመር እንደ ስጋት ተብሎ ተቀምጦ የነበረው የአካባቢያዊነት ስሜትና መደፍጠጥ አለበት ይባል የነበረው እሳቤ፣ በአንተ እሳቤ አሁን የትግል ደረጃውና አንዳንድ ሁኔታዎች የሚያሳዩት ኢንተርቴን ተደርጎ ነው መታለፍ ያለበት እንጂ መደፍጠጥ አግባብ አይደለም የሚል ነው። የውክልናም ጉዳይ ስለሆነ ትግሉም ስለሚጠይቅ፣ በሌላ ወገን ደግሞ ቅድም በችሎታም መመዘን አለበት የሚል ሀሳብ አንስተሃል። ዞሮ ዞሮ ይሄን ጥያቄን የሚያነሳሁት አንዳንዶቹ እውነታም ሆነው እየመጡ ስለሆነ እንዴት አድርገን ማለፍ አለብን የሚል ጥያቄ ስላለ ነው። ዞሮ ዞሮ ያንተን ሀሳብ መውሰድ ጥሩ ነው ብዬ አስባለሁ። ከአካባቢነት በተጨማሪ ወቅታዊ ሁኔታው ላይ የምትጨምረው ነገር ካለ ሌሎች ጉዳዮች ላይ ምናልባት ድሉ ክፍት ነው። እሱ ከሌለህ ግን አንድ ሌላ ጥያቄ ላንሳ። እንግዲህ የአማራ ብሔርተኝነት ስናስብ ብዙ ነገር አለ። ህገ መንግስቱ መሻሻል ነው መቀየር ነው ያለበት ብለህ ታምናለህ? ምንም አከራካሪ አይደለም፣ መቀየር ነው ያለበት። ለምንድን ነው? ሊሻሻል ስለማይችል
ስለማይችል ብቻ ነው ስለማይችል ስለማንፈልግ ህገ መንግስቱ ሊሻሻል ስለማይችል አንደኛ ስለማይችል ሁለተኛ ነገር ሊሻሻል የሚችለው አስቀድመህ ተስማምተህ ያወጣው ህገ መንግስት ማለት የማህበረሰብ ውል ነው ወይም የሶሻል ኮንትራክት የሚባለው በስቴት ፎርሜሽን በሀገር መንግስት ምስረታ እና በህግ የሶሻል ኮንትራክት ወይም ደግሞ የማህበረሰብ ውል ነው በጋራ ልንመራበት ልንተዳደርበት ልንገዛበት ፈቃዳችንን የምንሰጥበት ሶሻል ኮንትራክት ነው። ይህ ከሆነ የመጀመሪያ ነገር ተስማምተህ ያዘጋጀውን ሰነድ በማንኛውም ጊዜ ላሻሽለው ብለህ ልጠይቅ ትችላለህ፣ ወይም ደግሞ የማሻሻል ሂደት ውስጥ ሊገባ ይችላል። የመጀመሪያው አስቀድሞውኑ ይሄ ህገ መንግስት በህዝብ ፍላጎትና ፈቃድ ስራ ላይ የዋለ ህገ መንግስት አይደለም፣ ይታወቃል። ከዚህ በፊትም በተደጋጋሚ በብዙ መድረኮች እንደተባለው ሰነዱን ያዘጋጁት ሰዎችም በአደባባይ ወጥተው በኩራት የሚናገሩትም ስለሆነ እኔ ነኝ የጻፍኩትኝ እኛ ነኝ የጻፍነው እዚህ ቦታ ተቀምጠን እያሉ የሚናገሩት ስለሆነ በህዝብ ፈቃድ ላይና ይሁንታ ላይ ያልተመሰረተ መሆኑ አከራካሪ አይደለም። አሁን ባለበት ደረጃ የህገ መንግስት በህዝብ ፈቃድና ይሁንታ ስራ ላይ የዋለ ሰነድ አለመሆኑ ስምምነት የተደረሰበት ጉዳይ ነው። ስለዚህ የመጀመሪያው ነገር በስምምነት ወደ ስራ ያልገባ ሰነድ ስለማሻሻል ሊነሳ አይችልም ማለት ነው የመጀመሪያው ነገር። ይሄም ሆኖ አይ ይሻሻል ከተቻለ ምን ችግር አለ የሆነውን ነገር አውጥተን የሆነውን ነገር ብናስገባ የሚል ሀሳብ በብዙ ሰዎች መካረር ውስጥ ለምን ይገባል ምናምን የሚል ጥያቄ አለ ማለት ነው። አይቻልም። የህገ መንግስቱ የማሻሻያ ድንጋጌዎች በህገ መንግስቱ አንቀጽ 104 እና 105 ላይ ተቀምጠዋል። ለእያንዳንዱ ክልል ቬቶ ፓወር ወይም ደግሞ ወሳኝ ድምፅ የሚሰጥ ህገ መንግስት ነው። ይሄ ህገ መንግስት ማለት ነው የመጀመሪያው የማሻሻል ምክረ ሀሳብ ለማቅረብ ራሱ በጣም ፈታኝ ነው። የመጀመሪያው ማለት ነው። ከአጠቃላይ ክልሎች ውስጥ 1/3 ምክር ቤቶች መስማማት አለባቸው አሁን ስራ ላይ ካሉትኝ። ከዛ በኋላ ወይም ደግሞ የዚህ የፌዴሬሽን ምክር ቤት ወይም የህዝብ ተወካዮች ምክር ቤት 2/3 ድምፅ የመጀመሪያው የማሻሻያ ሀሳብ ለማምጣት ነው። ይሄ እንግዲህ ማለት ነው። ከዛ በኋላ በተለይ ይሄ የህገ መንግስቱ ምዕራፍ 3 የሚባለው ቻፕተር 3 የሚባለው ይሄ መሰረታዊ መብቶችና አንቀጽ 39ን ጭምር የያዘው ፓርት ማለት ነው ከፈል ማለት ነው። ሰፋድ ራስን እስከ ማስተዳደር እስከ መገንጠል የሚለው ጭምሮ ይሄ እነዚህን ነገሮች አጠቃላይ ለማሻሻል ዋናውም አሁን ያለው የኢትዮጵያ የሀገረ መንግስት መዋቅር የተዋቀረው በእነዚህ ድንጋጌዎች ላይ ስለሆነ ማለት ነው። ይሄን ለማሻሻል የሁሉም ክልል ምክር ቤቶች መስማማት መቻል አለባቸው። ከዛ ውጪ የፌዴራል የህዝብ ተወካዮች ምክር ቤት እና የፌዴሬሽን ምክር ቤት 2/3 ድምፅ መስጠት መቻል አለባቸው እና ኦልሞስት የማሻሻያ በር የለውም። ይሄ ሊሆን የሚችልበት እድል ስለሌለ ማለት ነው። ኦኬ። ስለዚህ የመጀመሪያው እንደ አማራ ስላልተወከልን፣ በነገራችን ላይ አማራ ብቻ አይደለም ያልተወከለ፣ እንዲያው ያው እኛ ስለሚመለከተን ወደዛ ስለምንወስደው ነው እንጂ ሰሞኑን ታምራት ላይ እኔ በዛ ወቅት መስራች እና አጽዳቂ ከነበሩት መካከል አንዱ የነበረው ህገ መንግስቱ ሲጸድቅ ያልተወከለ ማህበረሰብ ብቻ ሳይሆን ሲወክሉ የነበረው ድርጅትም እንዳልተወከለ በግልጽ አስቀምጦታል። እና ስለዚህ ህገ መንግስቱ መሻሻል ሳይሆን መቀየር ያለበት የሚለውን ራሳቸው እየተናገሩት ነው። ይህን ጥያቄ ያነሳሁት ለምን መሰለ፣ ሰሞኑን ደግሞ ሌላ አንድ ቃለ ምልልስ ሳይ ነበር፣ ህገ መንግስቱ ችግር የለበትም ችግሩ ያለመፈጸሙ ነው የሚል አንድ ትልቅ ፖለቲከኛ ብለው የሚያቀርቧቸው ሰዎች ሲናገሩ ሰማሁና፣ እነዚህ ሰዎች ጋር ነው እንግዲህ ዞሮ ዞሮ አፍተር ኦል ፖለቲካ ነው የምናወራው። ፖለቲካ ላይ የመደራደር አቅም እይዛው የምትቀርበው ሀሳብ ነው የሚያሸንፈው። መቼም በፖለቲካ መሳሪያ ታኮስ አይደለም እና ለእነዚህ ሰዎች ምንድን ነው የምታቀርበው? አንተ እንደ አንድ የአማራ ወጣት፣ እንደ አንድ የህግ ባለሙያ ህገ መንግስቱ ስላልተተገበረ ነው እንጂ ችግር የለበትም የሚሉ አሉ። በሌላው ጽንፍ ደግሞ ህገ መንግስቱ ስላልተተገበረ ብቻ ሳይሆን ህገ መንግስቱ የህዝብ አይደለም ብለን የምናምን አለን፣ አንተንም ጨምሮ። በምንድን ነው የሚታረቀው ይህ ሀሳብ? የመጀመሪያው ነገር ያው አንድ
አንድ የፌደራል ህገ መንግስታዊ ፌደራላዊ ህገ መንግስታዊ ስርዓት ማለት ሁልጊዜ የምን ውጤት ነው? የድርድርና የስምምነት ውጤት ነው። የትኛውም ወገን በማንኛውም ወገን ላይ በጉልበት በኃይል ማንኛውንም ስርዓት የፌደራላዊ ስርዓት ሊጭን አይችልም። ባህሪው የፌደራላዊ ህገ መንግስታዊ ስርዓት በባህሪው የድርድር ውጤት ስለሆነ ማለት ነው። አሁን ይሄ ስላልተገበረ ነው እንጂ ቢተገበር ችግር የለውም የሚለው እንግዲህ እንደ ፍላጎት ነው። የምትፈልገው ውጤት ምንድን ነው የሚለው ነው የሚወስነው ማለት ነው። ይሄ ህገ መንግስት እያንዳንዱን አብዛኛውን ክልል ማለት ነው ለአንድ ብሔር በባለቤትነት የሰጠ ህገ መንግስት ነው። በስም ተለይተው ለሚታወቁ ማለት ነው። ከዛ በኋላ ደግሞ ከራሱ ከህገ መንግስቱ በተቀዱ የክልል ህገ መንግስታትም እያንዳንዱ አካባቢ ባለቤት ብሔርና ባለቤት ያልሆነ ብሔር ያለው ነው ማለት ነው። ስለዚህ ይሄ ኢቭን በምዕራፍ 3 ውስጥ በህገ መንግስቱ ምዕራፍ 3 ውስጥ የተገለጹት በህግ ፊት እኩል የመሆን የሰው ሂውማን ዲግኒቲ እነዚህ የሚሉት ነገሮች ይሄ መሰረታዊ የሰብአዊ መብቶች ራሱ ምን ተደርገዋል? ክሪፕል ተደርገዋል ወይም ተሰብረዋል ማለት ነው። በራሱ በህገ መንግስቱ ማለት ነው። አሁን በአደባባይ ይሄ ህገ መንግስቱ እኮ የእኩልነት መብት፣ የመምረጥ መብት፣ የመምረጥ መብት ምናምን ይሰጣል ይላል አይደለ? ግን ደግሞ ተመልሶ ህገ መንግስቱ እያንዳንዱን ኮንስቲቲንሲ ለሆነ ብሔር ወይም ለሆኑ ብሔሮች በባለቤትነት የሰጠ ነው። ምን ማለት ነው? ሌሎች ኢትዮጵያውያን አይመለከታቸውም። በዛ ውስጥ የእኩልነት መብት፣ የመመረጥ እነዚህ ነገሮች ሁሉ መብት የነፈገ ነው ማለት ነው። አሁን ኦሮሚያ ተብሎ በተከለለው ውስጥ ከ10 እስከ 15 ሚሊዮን አማራ ህዝብ ይኖራል። በነገር ላይ ይህን ሀሳብ የሰጡት አሁን ኦሮሚያ ብለህ ካሰብከው ከጠራኸው ክልል ውስጥ የወጡ ሰው ሊሆን ይችላሉ። ስለዚህ እኒህ ሰው ፍላጎት አሁን የተባሉት ሰው ፍላጎት ዋናው የኦሮሞ ብሔረሰብ ወይም የኦሮሞ ብሔር የስልጣን ባለቤት መሆን ነው እንጂ ስለሌላው ምን አገባኝ ብለው የሚያስቡ ከሆነ ችግራቸው ያለመተግበሩ ነው። 100% አልተተገበረም ማለት አይቻልም። አሁን በተግባር አሁን ኦሮሚያ በሚባለው ክልል ውስጥ ማንኛውም አማራ የፖለቲካ ስልጣን የሚይዝበት እድል ዝግ ነው፣ ራሱን ደብቆ እስካልሆነ ድረስ ማለት ነው። ማንነቱን ደብቆ ምናምን እስካልሆነ ድረስ ማለት ነው። እና አንዱ ይሄ ነው። ሁለተኛ ነገር አሁን ባለበት ሁኔታ አሁን ያለው ፌዴራላዊና ህገ መንግስታዊ ስርዓት አልወደቀም ወይ? አሁን ራሱ አሁን እኮ እንዲያውም አሁን ከኦሮሞ የፖለቲካ ኃይሎች አንጻር ለዚህ ህገ መንግስት ጥብቅና እንቆማለን የሚል ብዙ ኃይል ስላለ ከኦሮሞ የፖለቲካ አንጻር በዚህ ህገ መንግስት ስርዓት ውስጥ አብዛኛው የምዕራብና የደቡብ ኦሮሚያ በኮማንድ ፖስት ነው የሚተዳደረው። ኦልሞስት ስቴት ኦፍ ኢመርጀንሲ ወይም ደግሞ የአስቸኳይ ጊዜ አዋጅ ሳይታወጅ በወታደር ነው የሚተዳደር ያለው አሁን ባለው ሁኔታ ማለት ነው። ያንን ክልል እንኳን ለዚህ ህገ መንግስታዊ ስርዓት ጥብቅና እንቆማለን፣ ምክንያቱም የአንድ ስርዓት ጥንካሬና ስኬት የሚለካው በህብረተሰብ ውስጥ የሚያመጣው ሶሻል ሃርመኒ ነው፣ ወይም ደግሞ ማህበረሰባዊ ስምምነትና መግባባት ነው የሚለካው ማለት ነው። ስለዚህ ኢቭን አሁን በእነዚህ ክልሎች እንኳን አሁን ማህበረሰባዊ የሆነ ስምምነት ኑሮ ሰላምና መረጋጋት አምጥቷል ወይ? እንግዲህ አሁን የኦሮሞ የፖለቲካ ኃይሎች የማዕከላዊ መንግስት ስልጣን በያዙበት የስልጣን በእጃችን ነው ባሉበት ሁኔታ እንኳን የግል ልዩነቶቻቸውን በቀነሱበት ጊዜ ማለት ነው እንግዲህ የግል ልዩነታቸው ቀንሷል በተባለበት ጊዜ አሁን በጣም ሰፊ አካባቢዎች በወታደራዊ በሆነ መንገድ ነው እየተዳደሩ ያሉት ማለት ነው። በህግ አይደለም እየተዳደሩ ያሉት በህገ መንግስቱ መሰረት፣ እንዲያውም በህገ መንግስቱ መሰረትም አልታወጀም የአስቸኳይ ጊዜ አዋጅም ማለት ነው። ከህግ ውጭ ኤክስትራ የሆነ ማይልስ ተኪዶ ነው አሁን ካለው መዋቅር እና ራሱ አሁን እየሰራ አይደለም። ደቡብ ውስጥ በአብዛኛው በወታደራዊ በሆነ መንገድ ነው እየተዳደረ ያለው። ይሄ ስርዓት ራሱ አሁን ያለው ፌዴራላዊ እና ህገ መንግስታዊ ስርዓት አሁን ፕሮፐርሊ ፋንክሽን እያደረገ አይደለም እኮ እየሰራ አይደለም። መልካም። ስለዚህ ጠቅለል ስናደርገው ህገ መንግስቱ የአማራን ህዝብ አለመወከሉ ብቻ ሳይሆን ሌሎችንም አለመወከሉ
መሻሻል ነው ያለበት ወይም ትክክል ነው ብቻ ሳይሆን ውድቅ ነው መሆን ያለበት የሚለው የራሳቸው የሚናገሩት የኛ ማቋም ይሄ ነው የሚለውን ነው ወስደው። በነገራችን ላይ አንዳንዶች እንደገና መመለሳቸው አንዳንድ ጊዜ የተረሱ በሚመስል መልኩ ሰው ችላ ሲላቸው ስለማይ ወደ ህዝቡ መልሰንም አቋሙ ይሄ መሆኑን ማሳየት መቻል አለብን የሚል ነገር ስላለ ከዚህ ጋር ተያይዞ አንድ መነሳት ያለበት ነገር አለ። ይሄ ነገር ሁልጊዜ ይነሳና ይህንን ማን ነው የሚያደርገው የሚለው ነገር ለሆነ የፖለቲካ ኃይል ወይ ለአዲሱ የጠቅላይ ሚኒስትር አብይ አህመድ አስተዳደር ወይም ለኦዴፓ እንደዚህ አፒል የማድረግ ወይም ደግሞ የመጠየቅ ነገር አለ። ከኛም የፖለቲካ ከአማራ የፖለቲካ ኃይሎችም ማለት ነው። ይሄ ጥያቄ የሚመለሰው የአማራ ህዝብ የመደራደር አቅም እና ጥያቄውን ለመመለስ የሚያስችል ቁመና ላይ ሲገኝ ብቻ ይሄን ማድረግ ይቻላል። ስለዚህ ጥያቄው የሚመለሰው በሆነ አካል ወይም በሆነ ኃይል አይደለም፣ ከራሳችን በሚፈጠር ኃይልና አቅም ነው። እዚህ ላይ በጣም ማለት ሊተኮርበት ይገባልኝ። ሁልጊዜ ወደ ሆነ ውጭ ኃይል የመመልከት ነገር ስላለ ይሄ ሊታረም ይገባል ብዬ አስባለሁኝ። እና ወደ ራሳችን ተመልክተን ለዚህ ይሄንን ውጤት ለማምጣት ዋናው የጋራ ሀሳብ የጋራ መግባባት ላይ መድረሱ ነው እንጂ ያን ማድረግ ከተቻለ በኋላ ለውጤቱ መስራት ያን ያክል አስቸጋሪ ጉዳይ አይሆን ብዬ ስለማስብ ማለት ነው። መልካም እንግዲህ፣ እናንተ የህግ ባለሙያዎች ናቸው ይህን የምትሰሩት እና ፖለቲከኞች ጋር ተግባብታችሁ ማለት ነው። እኛ ደግሞ እሱን የማመቻቸት ኃላፊነት ነው ያለብን። ከኃይለማርያም ጋር እያደረግ ነው ያለው ነው ውይይት እንደቀጠለ ነው። የመጨረሻ አንድ ርዕስ ላይ እስኪ አስተያየት እንስጥ። ኢህአዲግ ልዋሃድ ነው የሚል አጀንዳ ሰሞኑን አይደለም፣ በነገራችን ላይ ይህ አጀንዳ ለረጅም ጊዜ ሲወራበት የቆየው ነው እና ሀሳብ ይዞ መጥቷል። እሱን የውህደት አጀንዳ እንዴት እያየው ነው? እንግዲህ ያለው አድቫንቴጅ ዲስአድቫንቴጅ ምናልባትም የራስህንም እይታ ነው ታስቀምጠው የምፈልገው። ለነገሩ ውህደት ራሱ እንደ ፓርቲ እና እንደ ሀገራዊ ያለው ውጤትና ኢምፕሊኬሽን ምንድን ነው የሚለው አንደኛው ነው። ሁለተኛው ከአማራ ህዝብ ጥያቄ እና ፍላጎት ጋር ምንድን ነው የሚለው ነው በሁለተኛ ደረጃ የሚመጣው ማለት ነው። እና አሁን ባለው ፌዴራላዊና ህገ መንግስታዊ ስርዓት ውስጥ አንድ ሀገር አቀፍ ውህድ ፓርቲ አንደኛ አሁን ያሉት ግንባሮች ኢህአዴግ ውስጥ ያሉ ግንባሮች ያው ህወሓት አስቀድሞ መጋቢት ላይ ባወጣው ሰነድም ውህደቱ እንደማይቀላቀል ይፋ አድርጓል። እንግዲህ ሀሳቡን ካልቀየረ በስተቀር ማለት ነው። እና መዋሃድ የሚፈለገውን ምን ለማምጣት ነው የመጀመሪያው ነገር ማለት ነው። ምን ለማድረግ ነው? እንግዲህ በጠቅላይ ሚኒስትር አብይ አህመድ አስተዳደር በተደጋጋሚ እንደተነገረው የስርዓት ለውጥ ለማምጣትን የሚቻለው ምርጫ ከተደረገ በኋላ ነው የሚል እንትን አለ፣ አቋም አለ ማለት ነው። እና ውህድ ፓርቲ ሆኖ ኢህአዴግ ስሙን ቀይሮ አሁን ያሉት ፓርቲዎች ከስመው አንድ ፓርቲ ሆኖ ሲመጣ አሁን ባለው ፌዴራላዊና የህገ መንግስታዊ ስርዓት ውስጥ ፋንክሽናል ለመሆን ያስችለዋል ወይ ማለት ስራ ለመስራት ምን ያስቸግረዋል? ምክንያቱም ስራ ለመስራት እና ውጤት ለማምጣት ማለት ምን ያስቸግረዋል? ምክንያቱም ለምሳሌ ርዕዮተ ዓለም አይቀይርም፣ ፌዴራላዊ ስርዓቱን አይቀይርም፣ የብሔር ፌዴራሊዝሙንም ህገ መንግስቱንም ከአብዮታዊ ዲሞክራሲ አይወጣም። እንግዲህ ህወሓትም ኢህአዴግም የዛሬ ዓመት መስከረም ላይ ባወጣው መግለጫ ከአብዮታዊ ዲሞክራሲ እንደማይፋታ ተናግሯል። ብአዴን ብቻ ነው በግልጽ አብዮታዊ ዲሞክራሲን አልቀበልም ብሎ የወጣው። ግን እሱም አሁን እንግዲህ መግለጫ በመግለጫ እስካልተሻረ ድረስ እንዳለ ነው እንበልና ያለበትን ሁኔታ እናቀም እና ምን ያስቸግረዋል ቢዋሃደስ? አይ በአብዮታዊ ዲሞክራሲ የከሰመ እንደሆነ በተግባር ማለት ቢያንስ አንደኛው የአብዮተ ዴሞክራሲ መሰረት ያው የዚህ የኢኮኖሚ ፖሊሲው ነው። አንደኛው አደለ ወሳኝ የሆኑ መንግስትን ዋነኛ የኢኮኖሚ ዘዋሪ ተቋም አድርጎ የሚያይበት እይታ ስለሆነ እንግዲህ አሁን የጠቅላይ ሚኒስትር አብይ አህመድ አስተዳደር እነሱን ተቋማት ሽጬ የውጭና የሀገር ውስጥ ባለሀብቶች በእነዚህ በዋና ጉዳይ ተሳትፎ ሊያደርጉ ነው የሚል አቋም ወስዶም ወደ ሽያጭም እየገባ ነው። ሌላኛው የአብዮታዊ ዲሞክራሲ ዋነኛው አይነተኛው እንትኑ
ጠላት ደጋፊና ማል ሰፋሪ ሚል ተነታኔ ነው ያለው። አይ ቲንክ አሁን ይሄኛው አሁን ባለበት ደረጃ ሁሉም የፖለቲካ ኃይሎች ሀገር ውስጥ ገብተው ተሳትፎ ያደረጉበት ያለው ነው ያለውና ይሄኛውም መሰረቱ የተናደ ይመስለኛል። ስለዚህ አብዮት ዲሞክራሲ እንደ ሪዮት ዓለም አለ ወይ ያለ አይመስለኝም እኔ አሁን ባለው ተጨባጭ ሁኔታ ማለት ነው። ነገር ግን ኢህአዲግ አንድ ፓርቲ ሆኖ ሲመጣ እንዴት ብሎ ነው የሚቀጥለው የሚለው ለእኔ በጣም አስቸጋሪ ይመስለኛል። ምክንያቱም አሁን የተለያየ የኢህአዲግ ኮንስቲቴንሲስ ወይም ደግሞ መራጭ ሊባለው በዋነኛነት እንግዲህ ሁለቱ ትልልቅ ኮንስቲቴንሲ የኦሮሞና የአማራ ህዝብ ነው፣ ወይም ደግሞ አሁን በክልል ደረጃ የተዋቀሩት ደግሞ እነዚህ ክልሎች ማለት ነው። እነዚህ መራጭ ወይም ደግሞ ኮንስቲቴንሲስ የተለያየ ጥያቄ እያራመዱበት ያለው ዘመን ነው አሁን ያለው በተጨባጭ ማለት ነው። ለምሳሌ የኦሮሞ የፖለቲካ ኃይሎች እና እንግዲህ አብዛኛው የኦሮሞ ህዝብም የነዚህን ለእነዚህ ፖለቲከኞች ነው ድምፅ የሚሰጥ ተብሎ ግምት ስለሆነ ማለት ነው አሁን ያለው ፌዴራላዊ ስርዓት ሳይሸራረፍ ስራ ላይ እንዲውል አሁን ያለው ህገ መንግስታዊ ፌዴራል ስርዓት እንዲውል ነው ፍላጎቱ ማለት ነው። ከአማራ ህዝብ ፍላጎት አጠቃላይ የአማራ ህዝብ ፍላጎት አንጻር ደግሞ በዚህ ህገ መንግስት ውስጥ በሁሉም ክልሎች በሁለተኛ ዜጋ ሁነን እየኖርን ያለንበት የፖለቲካ ውክልና የነፈገን ብዙ ኦልሬዲ መስዋዕትነት ያስከፈለ ወደፊትም ብዙ መስዋዕትነት ሊያስከፍል የሚችል የፖለቲካ ስርዓት ነው። ስለዚህ መቀየር መቻል አለበት፣ አዲስ የሆነ የፖለቲካ ስርዓት እንፈልጋለን፣ ቢያንስ እንኳን መሻሻል ያለበት ሚል ያው አንዳንድ ምሁራን እሱን ነገር ስለሚገልጹ ማለት ነው። ስለዚህ ኢህአዲግ የትኛውን ጥያቄ ነው ይዞ ለህዝብ ለምርጫ የሚቀርበው? አሁን የተዋህደው ኢህአዲግ ማለት ነው የተዋህደው ኢህአዲግ የትኛውን ጥያቄ ነው ለህዝብ ይዛ? ምክንያቱም ከምርጫ በፊት የስርዓት ለውጥ ለማድረግና ለአዲስ ምርጫ ለአዲስ የፖለቲካ ዲያሎግ ምቹ ሁኔታ ለመፍጠር ዝግጁነት የለውም የጠቅላይ ሚኒስትር አብይ አህመድ አስተዳደር ማለት ነው። ይሄ የሚሆነው ከሆነም መሆን ከቻለም ከምርጫ በኋላ ነው የሚል አስተያየት ነው ያለው ማለት ነው። ስለዚህ የትኛውን የፖለቲካ አጀንዳ ይዞ ነው ምርጫ ውስጥ የሚገባው? እነዚህ አጀንዳዎች ደግሞ በእርግጠኝነት የመራጮቹን ድምፅ የሚወስኑ ጥያቄዎች ናቸው። ቢዋሃድ ማን ተጠቃሚ ብለህ ታስባለህ? ቢዋሃድ አሁን ካሉት ፓርቲዎች እንደ ህዝብ ማን ይጠቀማል? እከሌ ነው ለማለት በጣም ከባድ ነው። ነገር ግን ለምን ዓላማ ነው የሚዋሃደው የሚለው ነው ዋናው ነገር ማለት ነው። ለምን ዓላማ ነው የሚዋሃደው? በእርግጠኝነት ለጠቅላይ ሚኒስትር አብይ አህመድ የድጋፍ መሰረታቸውን ለማስፋት የሚያስችላቸው እድል ይሰጣቸዋል ብዬ አስባለሁ። ለድጋፍ ሳይሆን ኮንትሮል ለማድረግ አንደኛ ለመቆጣጠርም፣ ሁለተኛ ደግሞ እንግዲህ ይዘዋቸው የሚነሱ ጥያቄዎችን መሰረት አድርገው የድጋፍ መሰረታቸውን ለማስፋት በሌሎች አካባቢዎች እስካሁን ድጋፍ ሰጪ እየተባሉ የሚጠሩ ፓርቲዎችን በዚህ ውህደት ውስጥ ይካትታሉ ስለተባለ ማለት ነው። ስለዚህ አሁን ካላቸው ኮንስቲቴንሲ ወይም ደግሞ መራጭ ብለው ከሚያስቡት የህብረተሰብ ክፍል ውጭ ሌሎቹን አካባቢዎችን በእሳቸው መራጭነት ውስጥ ሊያሰልፍ የሚችል አደራጅ ይዞ ሊመጣ ይችላል። እኔ ግን ዋናው ነገር ይሄ ውህድ ፓርቲ ምን ጥያቄ ለመመለስ ነው የሚለው ነው ዋናው ነገር ማለት ነው። ምንድን ነው ብላ ታምናለህ? ምንም የተገለጸ ነገር የለም። ምክንያቱም የጠቅላይ ሚኒስትር ዶክተር አብይ አህመድን ፍኖተ ካርታ ማንም ሰው በእርግጠኝነት መናገር አይችልም አሁን ባለበት ሁኔታ ማለት። ስለዚህ ለምን ፈለጉት? ለእሳቸው እንግዲህ አንደኛው የስልጣን መሰረታቸውን ያሰፋላቸዋል። በሁሉም ፓርቲዎች አሁን ግንባር አጋር ምናምን በሚባሉት ፓርቲዎች ውስጥ ሰይ ወይም ደግሞ በቀጥታ ፓርቲዎችን የመቆጣጠር ወይም ደግሞ እድል ይሰጣቸዋል። ከነዚህ ውስጥም ደግሞ የተወሰነ የህብረተሰብ ክፍል ማለት በመራጭነት ወይም ደግሞ አዜ ኮንስቲቴንሲ መራጭ ህዝብ የማግኘት እድል ይኖራቸው ይሆናል ብዬ አስባለሁ። ስለዚህ ምን ለመመለስ ነው የሚዋሃደው የሚለው መሰረታዊ ነገር ነው። ከአማራ ህዝብ አንጻር ምንድን ነው የሚሆነው የሚለው ነገር በጣም መሰረታዊ ይመስለኛል። አንደኛ ነገር ብአዴን እንደ ፓርቲ ይከስማል። እንግዲህ ብአዴንም ኦዴፓም እንደ ፓርቲ ይከስማሉ። አዲስ ውህድ ፓርቲ አዲስ ፓርቲ ነው። እንግዲህ ምን ያህል የፖለቲካ ባህላቸውን ይቀይራሉ ምናምን የሚለው እንዳለ ሆኖ
ነገር ግን አዲስ ፓርቲ ሆኖ መውጣቱ አይቀርም። በአዴን እንደ ፓርቲ ይከስማል ማለት ነው። እና በአዴን የአማራን ህዝብ ጥያቄዎች ይዞ ነው በአዲሱ ውህድ ውስጥ የሚገባው እና ውህዱ ፓርቲ የአማራን ህዝብ ጥያቄዎች እውቅና ይሰጣል ወይ ይቀበላል ወይ? አይሰጥም። ምክንያቱም ጥያቄዎቹ ከዛ የዘለሉ ስለሆኑ፣ ስለዚህ በአዴን እነዛን ጥያቄዎች ጥሎ ነው ጆይ ሊያደርግ የሚችለው የሚለውን ግምት። እንግዲህ አዴፓ ወይም በአዴን ወይም አዴፓ አሁን አዴፓ ነው እነዚህን ጥያቄዎች በውህዱ ፓርቲ ውስጥ ተቀባይነት እንዲያገኙ ወይም የሚያስገኙ አድርጎ የሚገባ ከሆነ ምናልባት የተወሰነ ነገር ሊገኝ ይችላል። ግን እድሉ በጣም ጠባብ ነው። እንደዛ የመሆን እድሉ ምርጫ አለው። አሁን እዚህ ጋር አንድ ጥሩ ነጥብ ማንሳት አለብን። የአማራ ህዝብ ጥያቄዎች በብአዴን አይመለሱም የሚል የብዙዎቻችንም እምነት ስላለ አሁን ብአዴን ላይ ተስፋ ማድረጉ ትክክልም አይደለምም፣ አግባብም አይደለም። ምክንያቱም የህገ መንግስት ጥያቄ፣ የማንነትና የድንበር የወሰን ጥያቄዎች አሉ። ግዙፍ የሆነ የኢኮኖሚ ጥያቄ አለ። ግዙፍ የሆነ የፖለቲካ ውክልና ጥያቄ አለ። የአማራ ህዝብ ጥያቄ ሰፋ ያሉ ስለሆኑ እና ብአዴን ይመልሳቸዋል ብለን አናምንም። ነገር ግን ብአዴን ከዛ ውህድ ባይገባ ምርጫው ምንድን ነው የሚለውንም ማሳየት የተወሰነ ያለብን ይመስለኛል። ምንድን ነው ምርጫው? ብአዴን አዴፓ አዴፓና ብአዴን ያው ኢንተርቼንጀብሊ ነው መጠቀም ፈልገው። አሁን አንደኛ ነገር ምንድን ነው አሁን አዴፓ ጥያቄዎቹን ሊመልሳቸው ይችላል አይችልም፣ አከራካሪ ነው የሚሆን። የመጀመሪያው ነገር አዴፓ አብዛኞቹን ጥያቄዎች እንደ ጥያቄ ተቀብሏል። ይሄ በአደባባይ በጠቅላላ ጉባኤም የዛሬ ዓመት ላይ መግለጫ የሚሰጡበት የጠቅላላ ጉባኤ ውሳኔም ስለሆነ ማለት ነው ጥያቄዎቹን ተቀብሏል። አሁን ያለበት ቁመና እነዛን ጥያቄዎች ለመመለስ የሚያስችለው ነው፣ እሱ አከራካሪ ነው፣ ምንም ጥርጥር የለውም። ግን ያለመግባት አማራጭ አለው ወይ አዴፓ በዚህ ውህድ ፓርቲ ውስጥ? አለው፣ በእርግጠኝነት አለው። እንዲያውም አዴፓ በዚህ ውህድ ፓርቲ ውስጥ ካልገባ ውህዱ ፓርቲ የመመስረት እድልም የለው። የምር ለመናገር ውህዱ ፓርቲ የመመስረት እድልም የለው። ምክንያቱም ትልቅ ኮንስቲቲንሲ ነው አሁን ክልሉም ሆነ አጠቃላይ እንደ አማራም ትልቅ ኮንስቲቲንሲ ነው። እና አንድ መታወቅ ያለበት የጠቅላይ ሚኒስትር ዶክተር አብይ አህመድ ኮንሲስቴንሲ ፍሉድ ነው። በጣም እንትን ነው። አንዴ የሆነ ጊዜ ላይ በሚንጸባረቁ አቋሞች የሚዋልን ነው፣ ወደ አንድ አካባቢ ይሄዳል፣ በሌላ ጊዜ ወደ ሌላ አካባቢ ይሄዳል። ስለዚህ ይሄን ፍሉድ የሆነ ኮንሲስቴንሲ ይዘህ የአዴፓን ከውህድ ፓርቲው አማራጭ ሳታስገባል የመቀጠል እድል የለውም። እንዲያውም ውህድ ፓርቲውም እድል የለውም ብዬ ነው እኔ ማስበው ማለት ነው። ግን አዴፓ ቢገባና የአማራን ህዝብ ጥያቄዎች በአዲሱ ወይም በዚህ በውህድ ፓርቲ ውስጥ እውቅና የማያገኙ ከሆነ አዴፓ እንደጠፋ ነው የሚቆጠረው ማለት። ምክንያቱም እነዚህ ጥያቄዎች በምንም ተአምር ቢሆን ከአማራ ህዝብ አሁን ባለው የንቃት ደረጃ አሁን ባለው የንቅናቄው ደረጃ እነዚህን ጥያቄዎች እውቅና ሳይሰጥና ለእነዚህ ጥያቄዎች ምላሽ ሳይሰጥ ወደ አማራ ህዝብ ቀርቦ ድምፅ የማግኘት እድል በጣም ጠባብ ነው፣ ወይም የለም፣ ዜሮ ሊባል የሚችል ነው ማለት ነው። ስለዚህ እነዚህን ጥያቄዎች ጥሎ ውህድ ፓርቲ ውስጥ የሚገባ ከሆነ አዴፓ እንደ ጠፋ ወይም እንደ ከሰመ ነው የሚቆጠረው ብዬ አስባለሁ። አዴፓ አቅም እያለው ፈሪ እንዲሆን የሚፈልግ ድርጅት ወይም የተደረገ ድርጅት ነው። አቅሙን እዛ ውስጥ ያሉ ሰዎች ይህንን እንግዲህ በተለያየ መንገድ መመዘን እንችላለን። ነገር ግን ኢትዮጵያ የምትባለዋ ሀገር በአማራ ህዝብ ጫንቃ፣ በተለይም ደግሞ በአዴፓ ጫንቃ መቀመጥ አለባት ተብሎ ለረጅም ጊዜ እንደ ማስፈራሪያ ይጠቀሙበት ስለነበረ ይሄ ውህድ ካልተሳካ ኢትዮጵያ ትፈርሳለች የሚል ነው የሚነገረው አዴፓ። እኔ የማምነው እንደዛ ነው። ሰው በዛ ምክንያት ምርጫ የለው አዴፓ ሀገር ከምትፈርስ እኔ እዛ ውስጥ ገብቼ ሀገር መታደግ አለብኝ የሚል ይሄ ቪዥነሪ የመሰለ ግን ምናባዊ የሆነ ሀሳብ ያለው ፓርቲ ነው ብዬ ስለማመን ይሄን ሊቀበል ይችላል። ሳናልፈው ይሄን ነጥብ የዚህ ሀገር ይፈርሳል ትርክት የአማራን ህዝብ አዴፓንም ለማጉበጥ በተደጋጋሚ ጥቅም ላይ የዋለ ነው። አርክቴክቱ ዋናው አናጺው
ህዋት ወይም የትግራይ ህዝብ ነፃ አውጪ ግንባር ትህነግ ነው ዋናው። ለምን አማራ ሀገር ይፈርሳል ከተባለ እጁ ላይ ያለ የማይጥለው ነገር የለም ተብሎ ስለሚገም ስለሚታሰብ ማለት ነው። አሁንም አሬፓ ላይ ብዙ ጊዜ በተደጋጋሚ እንደዚህ ካልሆነ አገር ይፈርሳል እንደዚህ ካልሆነ እየተባለ ነው ብዙ ጊዜ ብዙ ነገሮችን አሳልፎ እየሰጠ ያለው አሁንም ቢሆን ማለት ነው። ይሄ ትርክት አንዱ አሁን ከአማራ ብሔርተኝነት ሊሰብረው ከሚገባቸው ትርክቶች አንዱ ይሄ ነው። አንደኛ ነገር የመጀመሪያው ነገር በአገር መፍረስ ሂደት ውስጥ ማንም አይጠቀም። እንደ አማራ ደግሞ የአማራ ህዝብ ደግሞ ፍጹም ፍላጎቱ አይደለም የአገር መፍረስ። ግን አገር ሊፈርስ ነው ማስፈራሪያ ግን መሆን የለበትም። አንደኛ ነገር አገር እንዲፈርስ ፍላጎት አለ የማንም ሰው ፍላጎት አይደለም፣ የአማራ ህዝብ ፍላጎት አይደለም፣ የአማራ ምሁራን ወይም የአማራ ሊቃን ፍላጎት አይደለም። ግን አገር ከፈረሰ የሚጎዳው የመጨረሻ የሚጎዳው በእኔ እምነትና ትንታኔ ወይም ግምት አማራ ነው ብዬ አስባለሁ። ከአማራ በፊት የበለጠ የሚጎዳው በጣም ብዙ የሚጎዳው ምክንያት ለምን ለእኔ የአማራ ህዝብ ለሺህ ዓመታት ያዳበረው የመንግስታዊ ስርዓት ያለው ህዝብ ነው። መንግስት ሀገር ሆኖ የመኖር የሺህ ዓመታት ታሪክ ያለው ህዝብ ነው። ኢትዮጵያ በተለያየ ዘመን የተለያየ ቅርጽ ኖሯታል። በተለያየ ዘመን የተለያየ ቅርጽ ኖሯት አልፋለች። ምን መሰለ ይሄኛውን ሀሳብ ያነሳሁት እንደ ማስፈራሪያ ከሚጠቀሙበት ውስጥ አንዱ ከክልል ውጭ በርካታ አማራ ስለሚኖር በቀላሉ አታክ ማድረግ ስለሚቻል ስለዚህ ተጎጂ የሚሆነው አማራ ነው የሚል አናሊሲስ ያነሳሉ። በሌላ በኩል ይሄም መሰለ አንደኛ ከክልሉ ውጪ አሁን በጄሪማንደሪንግ አሜሪካኖቹ በሚሉት ማለት ነው ተቆርጦ ድምፅ አልባ እንዲሆን የተደረገ የአማራ ህዝብ አለ። አጀሰንቱ አማራ እንደ አማራ በጣም ሰፊ ማህበረሰብ ማለት ነው። የሀገር መፍረስ አሁን ያለውን የክልል ሂደት መሰረት አድርጎ ይፈጸማል የሚል ቅዠት ካለ በጣም ስህተት ነው። በጣም የተዛባ አስተሳሰብ ነው እሱ ራሱ ማለት ነው። ሁለተኛ በየትኛውም አካባቢ ቢሆን ራሱን ለመከላከል እስከተደራጀና እስከነቃ ድረስ የአማራን የሚያክል ራሱን ለመከላከል አቅምና እድሉ ያለው ህዝብ የለም። መታወቅ ያለበት ነገር ማለት ነው። ስለዚህ አገር መፍረስ የማንም ሰው ፍላጎት አይደለም። እዚህ ሀገር ውስጥ የሚወሰን ማና የሚገነባ ማንኛውም ስርዓት ወይም የሚገነባ ማንኛውም ማናቸውም ነገር በማስፈራሪያና በዛቻ መሆን የለበትም። ብላክሜል እየተደረገ አዴፓ የሚገባበት ኮሚትመንት ወይም ደግሞ ግዴታም ትክክል አይደለም። ይሄ በደንብ የአዴፓ አመራሮችም ስነ ልቦና በደንብ ስለሚያውቁ ይሄ ነገር አሁን ከህወሓት ከማዕከላዊ መንግስት ከተባረረም በኋላ ጥቅም ላይ እየዋለ ስለሆነ ማለት ነው ይሄ ነገር። ስለዚህ መቆም መቻል አለበት። የአገር መፍረስ በጣም ተጎጂ አማራ ነው የሚለው አስተሳሰብ መስተካከል መቻል አለበት። ይሄ ትክክል አይደለም። የአማራ ህዝብ በማናቸውንም ፈተና ብዙ አስቀያሚን አስከፊ የሆኑ አጋጣሚዎችን ተቋቁሞ ያለፈ ነው። ላለፉት 1000 ዓመታት እንኳን ብናይ በጣም ከባባድ የሆኑ ቀውሶችን ተቋቁሞ ሀገርና ህዝብ ሆኖ መኖር የቻለ ህዝብ ነው። ስለዚህ ከዚህም በኋላ እስካሁንም ላለፉ 40-50 ዓመታት በጣም አስከፊ አጋጣሚዎችን ያለማንም ውክልና የሚወክለው ድምፅ የሚወክለው የፖለቲካ ኃይል ሳይኖር አሳልፏል፣ ተቋቁሟቸው አልፏል። ከዚህም በኋላ ቢሆን ማናቸውንም ፈተናዎችና ቀውሶች ተቋቁሞ ለማለፍ ጥንካሬው እና ካፒታሉ ያለው ህዝብ ነው ማለት ነው። ስለዚህ ከዚህ አንጻር አዴፓ የሚገባበት ኮሚትመንት ካለ ስህተት ነው፣ ትክክል አይደለም ብዬ ነው እኔ ማስበው ማለት ነው። ያ በጣም መሰረታዊ ነጥብ ስለሆነ ነው ይሄኛውን እንደው ሰፋ ለማድረግ የፈለግኩት። የመጨረሻ አንድ ጥያቄ ላንሳ። ህወሓት ኦህዴድና ኢህአዴግን ቢዋሃዱና አጋር ፓርቲዎችም ጨምሮ አዴፓ ቢያፈነግጥ ምን ትገምታለህ? ይሄ መሆንስ እድል አለው ወይ ብለህ ታስባለህ ወይ? እኔ በእኔ እምነት ምክንያቱም ይህን ሀሳብ ያነሳሁት ለምንድን ነው አዴፓ አንዱ ከሚያነሳቸው ሪዘርቬሽኖች ውስጥ ከህወሓት ጋር መቀጠል የማያስችል ጥያቄዎች አሉኝ የሚል አለው። ከኦህዴድም ጋር ግን ተመሳሳይና ተቀራራቢ ጥያቄዎች አሉና እነዛ ሌሎች ኃይሎች ተዋህደው አዴፓ ብቻውን ቢቀር ምናልባት ግምቴ ስህተት ሊሆን ይችላል እንደ ሀሳብ ነው ማለት ነው፣ ምን ሊከሰት ይችላል? እኔ የአማራ ህዝብ የፖለቲካ ሽርካ ችግር ያለበት ህዝብ አይደለም በፍጹም። አሁን አንዳንድ ጊዜ አማራ ብቻውን እንደተከበበ
አጋር እንደሌለው ምናምን ተደርጎ የሚነገሩ ትርክቶች አሉ። ያ ስህተት ነው። ትክክል አይደለም። በጣም ሰፊ የፖለቲካ ሽርካዎች ወይም ደግሞ ፖለቲካል ፓርትነርስ በጣም ብዙ አሉ። የኛ አዴፓም እውነተኛ የአማራ ህዝብ ወኪል ሆኖ መውጣት አለመቻሉ የአማራን ህዝብ ስነ ልቦና ለአማራ ህዝብ በሚመጥን ደረጃ ራሱን ማደራጀት አለመቻሉ የአማራን ህዝብ ፖለቲካል ካፒታል በአግባቡና በቅጡ አለመረዳት መቻሉ ትልቁ አሁን ከአዴፓ ጋር አንዱ ካሉ ክፍተቶች አንዱ ራሱ የተዋቀረበት ፓርቲው የተዋቀረበት ተሸክሞት የመጣው አስተሳሰብ እና አሁንም ቢሆን ያ ከጠላት የተሰጠውን የፖለቲካ ፕሮግራም እና የድርጅት ባህል አሁንም ተሸክሞ የሚንቀሳቀስ ፓርቲ ስለሆነ እንጂ አሁን ቢያንስ ለህዝብ ወገንተኝነት አላቸው በሚባሉ የአማራዎች ፓርቲው ቴክኦቨር ተደርጓል ከተባለበት ጊዜ እንኳን ጀምሮ ማለት ነው እንጂ የአማራን ህዝብ የፖለቲካ ካፒታል በአግባቡ መረዳት ቢችል እና በዛ ላይ ካፒታላይዝ ቢያደርግ ቢሰራበት ሌሎች ለአማራ ህዝብ ሽርካ ወይም ደግሞ የፖለቲካል ፓርትነርስ በመላው ኢትዮጵያ በጣም ብዙ አሉ። ራሱ የአማራ ህዝብ በየአካባቢው ያለውን የአማራን ማህበረሰብ ማደራጀት እና ማንቃት ከቻል ማንቃትም ማደራጀትም ከተቻለ ትልቅ ስራ መስራት ይቻላል። ሁለተኛ ከራሱ ከአማራ የፖለቲካ ኃይሎች ጋር ቁጭ ብሎ መስራት መቻል አለበት። አዴባ ጠንካራ መሆን ካለበት ማለት ነው። አንደኛው አዴባ በአማራ ህዝብ ዘንድ ተቀባይነት ለማግኘት የሚችለው ከሌሎች የፖለቲካ ኃይሎች ጋር የሚያደርገው የጎንዮሽ ትስስር ብቻ አይደለም። ዋናው ከአማራ የፖለቲካ ኃይሎች ጋር ለምሳሌ ከአብን ጋር የሚያደርገው መስተጋብር በጣም መሰረታዊ ነገር ነው። ጤናማና በትብብርና በጋራ ግብን መሰረት ላይ ያደረገ ትስስር መፍጠር ከቻለ በአማራ ህዝብ ዘንድም የሚኖረው አንደኛ አማራ ህዝብ ጥያቄዎችንም ወደ ውጤት ለማምጣት የቅቡልነትና የተቀባይነቱንም በከፍተኛ ደረጃ የሚያሳድግለት ያን ነው ብዬ አስባለሁ። ስለዚህ የራሳችን የአማራ ፖለቲካ ኃይሎችን በአግባቡ መጠቀም አንድ ላይ አስተባብሮ መጠቀም ከቻለና ከሌሎች የኢትዮጵያ አካባቢ በጣም ብዙ የህብረተሰብ ክፍሎች አሉ። አንዳንዱ ጥንካሬህን መሰረት አድርጎ ብቻ ሽርካ የሚሆነ ደካማ እስከሆንክ ድረስ አይደለም ከሌላ አካባቢ ከራስ ወገንም ቢሆን አብሮ ሊቆም የሚችል የፖለቲካ ኃይል አይኖርም። ጠንካራ ከሆንክ ጥቅምን መሰረት አድርጎ የጋራ ፍላጎትና ግብን መሰረት አድርጎ ሽርካ የሚሆን ይኖራል። ሁለተኛ ከአማራ ህዝብ ጋራ የጋራ ስነ ልቦና፣ የጋራ ባህል፣ የጋራ ታሪክ ያላቸው በብዙ የኢትዮጵያ አካባቢዎች ብዙ ህዝቦች አሉ። ስለዚህ ይሄ የግድ በብሔር ደረጃ የሚገለጽ አይደለም። በአካባቢ መሰረት አድርጎ በብዙ አካባቢዎች ማለት ነው። ስለዚህ እነዚህን ነገሮች ለይቶ ማወቅ ያለንን አቅም እና ችሎታ ለይቶ ማወቅ እና እነዚህ ላይ ካፒታላይዝ ማድረግ ከተቻለ የግድ አሁን ካለው ከኦዲፓ ጋራ ብቻ ነው ወደ የአማራን ህዝብ ፖለቲካ ወደፊት የሚያራምደው ብሎ ማሰብ የተዛባና የተሳሳተ ነው። ከኦዴፓ ጋር የሚደረግ ማንኛውም ጥምረት፣ ውህደት ምናምን መደረጊያ ምንም መሰረት ማድረጎ ነው የአማራን ህዝብ ጥቅምና ጥያቄዎች መሰረት አድርጎ ነው። እነዚህን ጥያቄዎች የሚቀበል ከየትኛውም ፓርቲ ጋር አብረት ትሰራል መስራት አለበት። አዴፓም ሆነ ሌሎች የፖለቲካ የአማራ የፖለቲካ ኃይሎች አብንንም ሌሎችም ጨምሮ ማለት ነው። ግን እንደዚህ ሀገር ሊፈርስ ይችላለኝ እንደዚህ በሚል የብላክሜሊንግ እንደዚህ አይነት ነገር ውስጥ መግባት ትክክል አይደለም፣ ስህተትም ነው ብዬ አስባለሁ። እንግዲህ ኃይሌ በጣም አመሰግናለሁ። ተመልካቾቻችን እየተከታተላችሁት የምትገኙት ወይንም ደግሞ እየተከታተላችሁት የቆያችሁት ከአሜሪካ ከሚገኘው የአማራ ሳተላይትና ሬዲዮ አስራት እየተላለፈ የሚገኘውን የውይይት ፕሮግራም ነው። ውይይታችን በርካታ ጉዳዮች እንዳስሰዋል። እንግዲህ በተለይም የተቋማት ግንባታን አጠር አድርገን ቢሆን የህገ መንግስትን ጉዳይና የአማራ ብሔርተኝነትን ጉዳይ በመጨረሻም የኢህአዴግ ውህደት ላይ ያለንን እይታ ለማጋራት ሞክረናል። ኃይሌ እስካሁን ለሰጠህን ማብራሪያ ከልብ ነው የማመሰግነው። እንግዳችንም ሆነ እዚህ ስለተገኘህ በድጋሚ አመሰግናለሁ። የአሜሪካ የአጭር ጊዜ ቆይታም የተሳካ እንዲሆን እመኛለሁ። አመሰግናለሁ። በጣም አመሰግናለሁ አዩ። እኔም ደስ ብሎኛለኝ እዚህ ስለጋበዛችሁኝ፣ ስቱዲዮችሁን ስለጎበኘው። በጣም አስገራሚና በጣም ቆንጆ ስራ ነው እየተሰራ ያለው። እርግጠኛ ነኝ አሁን ካለበት ደረጃ ደግሞ በአጭር ጊዜ ውስጥ ወደ ተሻለ ደረጃ እንደሚያድግ
ከፍ እንደሚል እርግጠኛ ነኝ። አሁን ባለው ሁኔታ ግን በጣም ጥሩ ስራ ነው። የአስራት ተመልካቾችም የአስራት ዲሲ ስቱዲዮ በጣም ቆንጆ ስቱዲዮ ነው የሚል ምስክርነት በዚህ አጋጣሚ መስጠት እፈልጋለሁ። በዚህ ስራ ውስጥ ተሳትፎ ያደረጋችሁ ሁሉም ኢትዮጵያውያን፣ የአማራ ማህበረሰብ እና የዚህ አደራጆችም በጣም ክብርና ምስጋና ይገባችኋል ማለት ነው። እኛም እናመሰግናለን በድጋሚ። መልካም ጊዜ ይሆናል። መልካም ቀን።